ጤና ስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን አቶ ዮሐንስ ቧያለው የመለስ ዜናዊ አመራር አካዳሚ ፕሬዝዳንት ሆነው ተሾሙ በእስር የቆዩ ከፍተኛ የፖለቲካ አመራሮች ክስ ተቋረጠ የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ ክርስቲያን ታደለ የአክሰስ ሪል ስቴትና የዘመን ባንክ መስራች ኤርሚያስ አመልጋና የቀድሞ የኢንፎርሜሽን መረብ ደህንነት ዋና ዳይሬክተር ቢኒያም ተወልደ ክሳቸው ተቋርጧል በግንጭ ከተማ በሚገኝ የፖሊስ ካምፕ ላይ የቦምብ ጥቃት ደርሷል ተባለ የከፋ ጉዳት ግን አልደረሰም ሲል ፖሊስ ተናግሯል በአሜሪካ በአባይ ግድብ የድርድር ሂደት ለግብጽ መወገኗን የሚቃወም የሰላማዊ ሰልፍ በዋሽንግተን ዲሲ ተጠራ። በባቡር የሲግናል ኮሙኒኬሽን ኬብል ላይ በደረሰ ስርቆት ከጊዮርጊስ እስከ መሻለኪያ ያለው የትራንስፖርት አገልግሎት መቋረጡ ተሰማ። የአማራ ብሔራዊ ንቅናቄ አብን የፖሊሲና የመተዳደሪያ ደንብ ማሻሻያ አድርጓል አለ። በሌላ በኩል የታሰሩ መሪዎችን ለማስለቀቅ አብን ጠርቶት የነበረው የሰላማዊ ሰልፍ ጥሪ መንግስት ባሳየው በጎ ምላሽ መቅረቱን አብን አስታውቋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ለኮሮና ቫይረስ መከላከያ 250 ሚሊዮን ብር እንዲሰጠው ጠየቀ። ከኮሮና ቫይረስ ጋር በተያያዘ ዓለም ለኮሮና ቫይረስ ወረርሽኝ መዘጋጀት እንዳለባት የዓለም ጤና ድርጅት አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሰጡት ሹመት የቀድሞ የአማራ ክልል ምክትል ርዕሰ መስተዳድር የነበሩትን አቶ ዮሐንስ ቧያለውን የመለስ ዜናዊ አመራር አካዳሚ ፕሬዝዳንት አድርገው መሾማቸው ተሰምቷል። እንዲሁም አምባሳደር አዲስ አለም ባሌማ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስትር ጽፈት ቤት ይፋ አድርጓል። የሁለቱም አመራሮች ሹመት ከጥር 14 ጀምሮ የጸና መሆኑን ጽፈት ቤቱ የገለጸ ሲሆን አቶ ዮሐንስ ቧያለው ግን የክልሉ ምክር ቤት ከምክትል ርዕሰ መስተዳድርነት ያነሳቸው ለአካዳሚው ተሾመዋል ከተባሉበት ቀን ከ ቀናት በኋላ የካቲት 10 2012 እንደነበር ይታወሳል። በግንጭ ከተማ በሚገኝ የፖሊስ ካምፕ ላይ የቦምብ ጥቃት ደርሷል ተባለ የከፋ ጉዳት ግን አልደረሰም ሲል ፖሊስ ተናግሯል። በትላንትናው ዕለት በኦሮሚያ ክልል ግንጭ ከተማ በሚገኝ የፖሊስ ካምፕ ላይ የቦምብ ጥቃት ደርሷል። በከተማው ትላንት ከምሽቱ 2 ሰዓት በደረሰው በዚህ ጥቃት በወቅቱ በስራ ላይ በነበሩ ሁለት የፖሊስ አባላት ላይ በጭስ የመታፈን መጠነኛ ጉዳት ከመድረሱ በቀር የከፋ አደጋ አለመድረሱን የክልሉ ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ ገልጸዋል። ጥቃቱን በማድረስ የተጠረጠሩ 6 ሰዎች በቁጥጥር ስር መዋላቸውንም አቶ ጌታቸው ተናግረዋል። በጥቃቱ ተሳትፈዋል በሚል ተጠርጥረው በቁጥጥር ስር የዋሉት ግለሰቦች ማንነት እስካሁን በተደረገው ምርመራ አለመታወቁንም ተናግረዋል። ከትላንት በስቲያም በአምቦ ከተማ በተካሄደ የድጋፍ ሰልፍ ላይ በደረሰ የቦምብ ጥቃት በ29 ሰዎች ላይ ቀላል ጉዳት መድረሱም ይታወሳል። በእስር የቆዩ ከፍተኛ የፖለቲካ አመራሮች ክስ ተቋረጠ። የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ ክርስቲያን ታደለ የአክሰስ ሪል ስቴትና የዘመን ባንክ መስራች ኤርሚያስ አመልጋና የቀድሞ የኢንፎርሜሽን መረብ ደህንነት ዋና ዳይሬክተር ቢኒያም ተወልደ ክሳቸው ተቋርጧል። የፌደራል ጠቅላይ አቃቢ ህግ ዛሬ ከሰዓት በኋላ በሰጠው መግለጫ ላይም በአጠቃላይ 63 እስረኞች ክሳቸው እንዲቋረጥ መወሰኑን ይፋ አድርጓል። መግለጫውን የሰጡት በጠቅላይ አቃቢ ህግ የድንበር ተሻጋሪና የተደራጁ ወንጀሎች ክፍል ኃላፊ ፍቃዱ ለክሱ መቋረጥ የጤና ሁኔታና የፈጸሙት ወንጀል ከግምት ውስጥ መግባቱን ገልጸዋል። በአሜሪካ በአባይ ግድብ የድርድር ሂደት ለግብጽ መወገኗን የሚቃወም የሰላማዊ ሰልፍ በዋሽንግተን ዲሲ ተጠራ። የትራምፕ አስተዳደር በአባይ ጉዳይ በጀመረው የማደራደር ኃላፊነት ለግብጽ መወገኑን በመቃወም በመጮሃም ውስጥ ታላቅ ሰላማዊ ሰልፍ በዋሽንግተን ዲሲ እንደሚካሄድ የሰልፉ አስተባባሪዎች ተናግረዋል። እንደ አስተባባሪዎቹ ገለጻ ከውጪ በሚመጣ ተጽዕኖ መተባበር፣ መቻቻል፣ አንድ ሆኖ ድል መቀዳጀት ልምዳችን ነውና ዛሬ ነገ ሳንል ለውድ አገራችን ኢትዮጵያ አንድ መሆን የውዴታም ግዴታ ነው ብለዋል። የአሜሪካ መንግስት በአባይ ግድብ ድርድር ዙሪያ በኢትዮጵያ ላይ የምታደርገውን አድሏዊ ጫና እንድታቆምና ከአደራዳሪነቷ እንድትወጣ ለመጠየቅና በሉዓላዊነታችን ላይ የተቃጣውን ጣልቃ ገብነት ለመቃወም በተዘጋጀው ሰልፍ ላይ ሁላችንም በጋራ እንድንገኝ እንጠይቃለን ሲሉ ጥሪ አስተላልፈዋል። በባቡር የሲግናል ኮሙኒኬሽን ኬብል ላይ በደረሰ ስርቆት ከጊዮርጊስ እስከ መሻለኪያ ያለው የትራንስፖርት አገልግሎት መቋረጡ ተሰማ። ባለፉት 6 ወራት ብቻ ከ1.6 ሚሊዮን ብር በላይ የኬብል ስርቆት ተፈጽሟል። የጥገና ማዕከል ዳይሬክተር አቶ ታመነሽ መልስ ለኢዚያ እንደተናገሩት ባለፈው 4 ቀን ከልደታ እስከ ስታዲየም ባለው የባቡር መስመር የሲግናል ኮሙኒኬሽን ኬብል ተቆራርጦ ተገኝቷል። ከዚህ ቀደም የመብረቅ መከላከያ ለኮሙኒኬሽንና ለሌሎች ተግባራት የሚውሉ ገመዶች ስርቆት በተደጋጋሚ ተፈጽሟል። በዚህም ሳቢያ አገልግሎት ለመስጠት ዝግጁ በሆኑ ባቡሮች ሙሉ በሙሉ
በሙሉ አገልግሎት መስጠት አልተቻለም ሲሉ ገልጸዋል። ከዚህ ጋር በተያያዘ በሲኤምሲና በሌሎች መስመሮች የትራንስፖርት ስምሪት መስተጓጎል ማጋጠሙንም አቶ ታመን አብራርተዋል። ይህንን ለፖሊስ አካላት በእናሳውቀም ችግሩን ግን በቀላሉ መፍታት አልቻልንም ብለዋል። የአማራ ብሔራዊ ንቅናቄ አብን የፖሊሲና የመተዳደሪያ ደንብ ማሻሻያ አድርጋለሁ አለ። በሌላ በኩል የታሰሩ መሪዎችን ለማስለቀቅ አብን ጠርቶት የነበረው የሰላማዊ ሰልፍ ጥሪ መንግስት ባሳየው በጎ ምላሽ መቅረቱን አብን አስታውቋል። አብን የካቲት 14 እና 15 በደብረ ብርሃን ከተማ ያደረገው መዋቅራዊ ሽግሽግ እንዲሁም የፖሊሲና ስትራቴጂ ማሻሻያን ተከትሎ ዛሬ ከሰዓት መግለጫ ሰጥቷል። አብን በመደበኛ ጉባኤው ካስተላለፋቸው ውሳኔዎች መካከል የምክር ቤት ስያሜውን ወደ ማዕከላዊ ኮሚቴነት በመቀየር አባላቱንም ከ50 9 ወደ 50 ዝቅ ማድረጉን ይፋ አድርጓል። ከዚህ በፊት የነበሩትን 13 የሥራ አስፈጻሚ አባላትም ወደ 9 ዝቅ ማድረጉን ንቅናቄው ተናግሯል። ይህም አሰራሮቹን ምቹ ለማድረግ የተወሰደ እርምጃ ነው ሲልም ገልጿል። በኢትዮጵያ ከዚህ በፊት ይታየ የነበረውን የስልጣን ማሸጋገር ችግር ታሪክ ሊቀየር በሚችል አኳኋን መሪዎቹ ስልጣናቸውን ለተተኪ በማስረከብ ምሳሌ መሆን እንደቻሉም አመላክቷል። በሌላ በኩል የታሰሩ መሪዎችን ለማስለቀቅ አብን ጠርቶት የነበረው የሰላማዊ ሰልፍ ጥሪ መንግስት ባሳየው በጎ ምላሽ መቅረቱን አብን አስታውቋል። የአብን የፖለቲካ አደረጃጀትና ትግል በአማራ ህዝብ መሰረታዊ ጥያቄ ላይ እንጂ በሚፈጠር ድንገተኛ ክስተት ላይ የተመሰረተ ባለመሆኑ ጥያቄው ምላሽ እስኪያገኝ ትግሉ እንደሚቀጥልም ንቅናቄው በመግለጫው አስታውቋል። አባላቱና ደጋፊዎቹ የሚያደርጉት ትግል ተጠናክሮ እንዲቀጥልም ጥሪ አቅርቧል። አብን የፖሊሲና የመተዳደሪያ ደንብ ማሻሻያ አድርጓል ያለው ንቅናቄው ይህም አዲሱ የኢትዮጵያ ብሔራዊ የምርጫ ቦርድ ያደረገውን የፖሊሲ ማሻሻያ ተከትሎ የተሰራ እንደሆነ አስረድቷል። የህዳሴ ግድብን በተመለከተና ከጎረቤት ሀገራት ጋር የሚደረገው ግንኙነት መዋቅሩን የጠበቀ ሊሆን እንደሚገባም በዛሬው ዕለት በሰጠው መግለጫ ላይ ተናግሯል። የድርጅቱ ከፍተኛ ኃላፊዎች በቅርቡ በሰሜን አሜሪካ ከአባላትና ደጋፊዎቹ ጋር እንደሚገናኙም በዛሬው ዕለት በሰጠው ጋዜጣዊ መግለጫ ላይ ገልጿል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ለኮሮና ቫይረስ መከላከያ 250 ሚሊዮን ብር እንዲሰጠው ጠየቀ። ኢንስቲትዩቱ በበሽታ መከላከልና መቆጣጠር ዙሪያ ዛሬ ረፋድ ላይ መግለጫ ሰጥቷል። በዚህም ቫይረሱ እስካሁን በኢትዮጵያ ያልተከሰተ ሲሆን ከ324 ሺህ በላይ መንገደኞች ምርመራ ያደረገ ሲሆን ቫይረሱ ካለበት አገራት የመጡ 829 ዜጎች ላይ ባሉበት ክትትል እየተደረገላቸው ነው ሲል ተናግሯል። ኢንስቲትዩቱ በአገሪቱ የተለያዩ ቦታዎች ባዘጋጀው የለይቶ ማቆያ ክፍል ውስጥም የገባ ተጠርጣሪ የለም ሲል ተናግሯል። ከኮሮና ቫይረስ ጋር በተያያዘ ዓለም ለኮሮና ቫይረስ ወረርሽኝ መዘጋጀት እንዳለባት የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት ኮሮና ቫይረስ በዓለም አቀፍ ደረጃ ሊስፋፋ ስለሚችል ሀገራት በሚገባ እንዲዘጋጁ አሳስቧል። ምንም እንኳን አሁን ባለው ሁኔታ ኮሮና ቫይረስ በዓለም አቀፍ ደረጃ ወረርሽኝ ሆኗል ብሎ ለማወጅ ገና ቢሆንም አገራት ግን በቂ ዝግጅት የማድረግ ሂደት ውስጥ መሆን ይገባቸዋል ብሏል ድርጅቱ። የመተንፈሻ አካልን የሚጎዳው ኮቪድ-19 ቫይረስ ወረርሽኝ በደቡብ ኮሪያና በጣሊያን የተቀሰቀሰ ሲሆን በኢራንም ከፍተኛ ስጋት አለ። ቫይረሱ በተቀሰቀሰባት ቻይና 77000 የሚሆኑ ሰዎች በቫይረሱ ሲያዙ ከ2600 በላይ የሚሆኑ ሰዎች ደግሞ በዚሁ ምክንያት ህይወታቸውን አጥተዋል። 1200 የሚሆኑ ሰዎች ደግሞ በ30 አገራት በቫይረሱ መያዛቸው ሲመዘገብ 20 ሰዎች ደግሞ ሞተዋል። በጣሊያን ቀደም ሲል 3 ሰዎች በቫይረሱ ሞተው የነበረ ሲሆን ትላንት ደግሞ ሌሎች 4 ሰዎች መሞታቸውን መንግስት አስታውቋል። ቫይረሱ ከፈጠረው ስጋት ጋር በተያያዘ በዓለም አቀፍ ደረጃ የአክሲዮን ሽያጭም አሽቆልቁሏል። ትላንት ኢራቅ፣ አፍጋኒስታን፣ ኩዌት፣ ኦማንና ባህሬን ለመጀመሪያ ጊዜ በቫይረሱ የተያዙ ሰዎች ማግኘታቸውን ሪፖርት አድርገዋል። በባህሬን ቫይረሱ የተያዘው የተማሪዎች ማመላለሻ አውቶቡስ ሹፌር ስለሆነ በዚህ ምክንያት ትምህርት ቤቶች ዝግ እንደነበሩ ታውቋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትላንት በቅርብ ቀናት በኢራን፣ ጣሊያንና ደቡብ ኮሪያ ከቫይረሱ ጋር የታየው ነገር እጅግ አሳሳቢ እንደሆነ ተናግረዋል። መተላለፍ ያለበት ዋናው መልእክት ለሀገራት ተስፋ የሚሰጥና ይህ ቫይረስ በቁጥጥር ስር መዋል የሚችል እንደሆነ የሚያሳይ መሆን ይኖርበታል ብለዋል። ቫይረሱ ወረርሽኝ የመሆን እድል አለው ወይ በሚል ለዶክተር ቴድሮስ አድሃኖም ለቀረበላቸው ጥያቄ አዎ በእርግጠኝነት የሚል ነው፣ ሆኖም ግን እዚያ ደረጃ ላይ አልተደረሰም ብለዋል። የዓለም ጤና ድርጅት የድንገተኛ የጤና ጉዳዮች መርሃ ግብር ኃላፊ ማይክ ራያን ግን ወረርሽኝን ለመከላከል የምታደርጉትን ዝግጅት ሁሉ አድርጉ በማለት ለሀገራት ጠንካራ መልእክታቸውን አስተላልፈዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።